سلام بعالم زوري متقنيو يعني تين تي في تكتاتيوش انقوال لتنسيه بال بسلام عدرساجو يين يتنسيه بال مكنات بمارك ببشوفتو كتاما وطن كاسكلات غاية ميدو تياكيوشن اسنار تانال يين يزاقات جنون تياكي لم يملسو عندان ديبال شلماتوشن ازاقات تانال عبرات چون كويو يوس كريستوس بزن تبرمت شاتو بسالة سابر بكري بكا شلماتو سارو حلوك بس كيف ترى سلام بالام زرعي متقيني ودي عن نينتين تي في تغطا تيوش انقوال لتن سيه بال بسلام الرساجو ايهنن بال مكنيات بمارك ببشوفتو كتما عندان دي سكلا تياكيو چلا متأيك اصان ارتانال تغطا تلو اشي سلام ودي عن نينتين تي في تغطا تيوش اشي ننگرين دالو منگل ليو تنال ببشوفتو كتما تتياكيو چن يفل لغمني اللنو مانن دمي ملس عبرن النال تغطا تلو سلام باشي اجي سموتنا كيف نموتو سمو فرتونا بالالو اجي كيف نموتو هزيو دبر سيت اجي عندان تياكيو چون تيكو تالو يو كمالسو تشلاني ينالو اجي يمي جمرا تياكي يسوس كريستوس بسنت ميت شاتو علاقو موكرو علاقو مبوزو اجي ولتين تياكي كام مستو سوستو بيانس مملس اللبوت كريستوس سكالبت مسكالي من تولي بسفر مسكالنا مسكالولي كرستو زي تسكال بات مسكالي كالاي من تولو تسفر لا بمسمار ما بمسمار اللي كارلت شو سوستين يا دياجي كازيبو على ولا دياجي تيجو تيجو تالو كازيبو على اللون سوستين ما مالس على بيت مالهم سوستين يا دياجي ايوس كرستوس مسكالي بتوري تودو نوتو ما بنوتو يالنا ايوه تيالنا ايوتي يا لين زبد شي مالش تركل ارل من انا مسدنا له ملكان بارغشي سمشنا كيف نمتش اربقا كمك شي انا عند ياجيوچ انت يجيشالو امس ياجيوچ سلا سكلات مالس نو انا كامستو سوستن بيانس مولس كچاش تشلاني تمولش اش ملكان بدر شي يا مجمر ياجي يس كريستوس بس انت برمت شاتو ب 30 بر 30 بر ياكي متاكي تفهم لا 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 شيء تيجي على ثمن لازم على لازم تيجي سلا تورا دل شو نامس عبدالله سلام عليكم سلام عندك ما على بار من بيتنا عارفني أشي سمين ما كيف من هذا سمين ثاية بار على أشي أنا مس تيجي وشون تيجي كمالو كامس سوستو ماجيت كشل تشلامي ثمن إيش مالك هم بدل أشي يمكن مرة تيجي كرستوس بزمن تبر ميتشاتو بامس دينار نو بس بامس دينار شال تمام لسه كل تين يا دي اجي يسوع كريستوس يد سكال بثرارا مي بالا اسم بكر يوردانس وانتن يوردانس
አይደለም ምንድነው ጎልጎታ ጎልጎታ በትክክል ተመለሰለ እሺ ሶስተኛ ጥያቄ ክርስቶስ የተሰቀለበት መስቀል ላይ ምን ተብሎ ተጽፏል አይ እሱ ይካውደ ወክር ወክር አንድ ጥያቄ መልስ ማዳን ምን ተብሎ ማዳኛ የዓለም ማዳኛ ምን ተብሎ የዓለም ማዳኛ የዓለም ማዳኛ እሺ ለካ አይደለም የሁሉ ነገር ተብሎ ነው የተጻፈው ስለተወዳደርክ በጣም እናመሰግናለን ሰላም ደም እንዴት ነህ እንኳን አደረሰ ዳን እንዴት ነው ካሚንግ ቲቪ ምን የመጣ ነው አንዳንድ የባል ጥያቄዎችን እጠይቅሻለሁ መመለስ ከአምስቱ ሶስቱ መመለስ ከቻልሽ ተሰላም ትሆኛለሽ እሺ መልካም እድል እሺ ላንተ እሺ የመጀመሪያ ጥያቄ ክርስቶስ በስንት ብር ነው የተሰጠው በ30 ብር ብር በ30 ዲናር አንቺ እንዴ የጠየቀችው ዛሬ እሺ በ30 ዲናር እሺ ዲናር በኢትዮጵያ ገንዘብ ስንት ሲመነዘር ስንት ነው አላቅም ነገር ሞክሪ እንዴ አላቅም ወነ ዲላፈይ ኢየሱስ ክርስቶስ የተሰቀለበት መስቀል ላይ ምን ተብሎ ተጽፏል እንትኖቹ መስቀሎቹ ዳር ያሉት ነው ወይስ ሳይሆን ከላይ ኢየሱስ ክርስቶስ የተሰቀለበት መስቀል ላይ ወታደሮቹ ምን ብለው ጽፈውበታል ወንበዴ ነው አይደለ ኦኬ አንጀለ ነገር ወንበዴ ነው የአይሁድ ንጉስ ነው አመተ ልክ ተመለሳል አንቺ ግን ዞር በይ ከዚህ ጋር ዞር በይ እሺ ሶስተኛ ጥያቄ እኔ መመለስ እንድልከሽ ተሰላም ይዘኛለሽ ማለት ነው እሺ ሶስተኛ ጥያቄ እኔ ለቀኝ እኔን ተመለስ ተሰላምያለሽ እሺ ሶስተኛ ጥያቄ አሳልፎ ሊሰጡ ሲሉ የጸለየበት ቦታ ክርስቶስ የጸለየበት ቦታ ምን ይባላል የጸለየበት ቦታ ቆይ ምን ነበር ይቅ መስቀሉቱ ምን ወይኔ ጌታ ሆይ ወከሪ አሳልፈው ሊሰጡት ቤተልሔም ጎልጎታ አይደለም ወከሪ ቀራኒዮ አይደለም ቆይ ነበረ በእግዚአብሔር የጸለይበት ነው ያልከኝ የጸለይበት ቦታ ተራራ ነገር ነው የዛ የጸለየበት ቦታ ተራራ አይደለም የጸለየበት ቦታ ምን ይባላል የጸለየበት ቦታ ምን ብሎ ጸለየ ያልከ ምን ብሎ ጸለየ ሳይሆን አሳልፈው ሊሰጡ ሲሉ ሊወስዱት ሲመጡ የጸለየበት ቦታ ምን ይባላል ተራራ የደብረ ዘይት ተራራ አይደለም እረጉራ በለበለ ጎልጎታ አይደለም ቤተልሔም አይደለም ምን ነው አይደለም ምንድነው የጸለየበት ቦታ አንቺ ነይ ሶስት አልመለስሽም ሶስት ከመለስሽ ነበር ግን ያልኩት ያው ትንሳኤን ባል ምክንያት በማድረግ ትሸለሚያለሽ ይሄን ሽልማቱ እንኳን አደረሰሽ እንኳን አብሮ አደረሰ እናመሰግናለን ምን ተከፍቻለሽ እዚህ እናመሰግናለን ኒማ መሰግናለን መልካም ባል እናንተም መልካም ባል እሺ ሰላም እንደምን ሰላም ነው እንኳን አደረሰ እንኳን አብሮ አደረሰ አንድ አምስት የባል ጥያቄዎችን እንጠይቃለን ካምስቱ ሶስቱ መመለስ ከቻልክ ተሸላሚ ትሆናለህ መልካም አሜን እሺ የመጀመሪያ ጥያቄ ኢየሱስ ክርስቶስ በስንት ብር ነው የተሸጠው በ30 ብር ብር ነው አዎ እሺ ብር አይደለም እሺ ሞክር በ30 ዲናር እሺ ተመልሷል አሁን 30 ዲናር በእኛ ሲመነዘር ስንት ነው እሱን አላውቀውም ሞክር አላውቀውም እሺ አንድ ነጥብ ተይዞላል ሁለተኛ ኢየሱስ ክርስቶስ የተሰቀለበት መስቀል ላይ ምን ተብሎ ተጽፏል የአይሁድ ንጉስ
ትክክል ተመልሷል። እሺ ሶስተኛ ጥያቄ ይሄንን መመለስ ከቻልክ ተሸላሚ ትሆናል። ኢየሱስ ክርስቶስ መስቀል ላይ በጦር ተወጋ ሞቶ ነው በህይወት ይያለ በህይወት ይያለ አይደለም ተስማምታል። እሺ ከሞተ በኋላ የተወጋው በጦር አንድ ድል አለክ። ኢየሱስ ክርስቶስ ስንት ዘራስ ተገረፈ? 666 መሰለኝ 666 66 ነው 666 66 እንደዛ ነው ብቻ 66 ብቻ አዎ በትክክል አልተመለሰም። ያው የመጀመሪያው ጥያቄ ክርስቶስ ኢየሱስ የተሰቀለበት ተራራ ምን ይባላል? ቦታው የተሰቀለበት ቦታው ማለት ተራራ ምንድነው የሚባለው? ታቦት ተራራ ምን ይባላል? ታቦት ተራራ ነው አይደለም? እሺ ከአምስቱ ሁለቱን ብትመልስም ያው እንሸልማለን። ወይኔ ምን ተከ የጠበቁ ነው እሺ ያው እኛ የምንፈልገው 3 መልስ ነበር ቢሆንም ከ3ቱ 2 መልሳል። የመጀመሪያውን ጥያቄ ግን ተራራው የተሰቀለበት ተራራ ታቦር ነው ያልከው? ታቦር ነው ያልከው? ታቦር ነው ያልከው? ታቦር አዋሳ ነው ያለው? አዋሳ ነው የተሰቀለው። እሺ እናመሰግናለን። እንግዲህ ተሸላሚናል እዚሁ ተከፍተናል ማለት ነው። እሺ ሰላም ወንድም እንዴት ዋላችሁ? እዝጋ እንዴት ነህ? ሰላም ነው። ስምህና ከየት ነው መጣ? ስሜ ተፈራ ሰፋ እባላለሁ ከደብረ ዘይት። የደብረ ዘይት ከተማ ነዋሪ ነህ? አዎ። እሺ እኛ ከአንቲ ቲቪ ቻናል ላይ መጣ ነው። የበዓል አንድ አምስት ጥያቄዎች እጠይቃለሁ። ያው ከአምስቱ 3ቱን እንኳን ብትመልስ ተሸላሚ ትሆናለህ። እሺ መልካም እድል። እሺ የመጀመሪያ ጥያቄ ክርስቶስ በስንት ብር ነው የተሸጠው? ክርስቶስ አይ ዶንት ኖ ይሄን እንኳን። እሺ ሞክር። ክርስቶስ ያስ ይሄን እንኳን ስለላቅ። እሺ ሁለተኛ ጥያቄ ክርስቶስ የተሰቀለበት ተራራ ምን ይባላል? ክርስቶስ የተቀጠበት ተራራ አይ ዶንት ኖ ሰላም ሞክር። ቀላል ክርስቶስ የተቀጠበት አይ ዶንት ኖ። እሺ ሶስተኛ ጥያቄ ክርስቶስ የተሰቀለበት መስቀል ላይ ምን ተብሎ ተጽፏል? ክርስቶስ የተሰቀለበት መስቀል ላይ ምን ተብሎ ተጽፏል? ሌላ ጥያቄ ትቀይርልኝ? አይ በኖ። እሺ ሶስተኛ መልስ ግን እንግዲህ ምን ሰግናል። ሰላም ነው? እሺ ሰላም እንዴት ነሽ? ባል ነው ትሩ አርሽ ነው። እሺ ስምሽና ከየት እንደመጣሽ? ስሜ ኢየሩሳሌም ባላለው እዚህ ደብረዘይት። ደብረዘይት ከተማ ነው ያለሽ? እሺ እኛ ከአንቲ ቲቪ ላይ መጣ ነው። የባል አንድ አምስት ጥያቄዎች አዘጋጅተናል። ከአምስቱ 3ቱ እንኳን መመለስ ከቻልሽ ትሸለሚያለሽ። መልካም እድል። እሺ የመጀመሪያው ጥያቄ ክርስቶስ በስንት ብር ነው የተሸጠው? በ30 ዲናር። ዲናር? እሺ ዲናር በኢትዮጵያ ስንት ነው? 30 ነው። 30 ዲናር በኢትዮጵያ ስንት ነው? ስንት ነው? እኔ እንጃ 30 ብር ነው። 30 ብር ነው። ኦኬ እንጃ አላውቅም ግን 30 ዲናር እንደሆነ። እሺ ሁለተኛ ጥያቄ ክርስቶስ የተሰቀለበት መስቀል ላይ ምን ተብሎ ተጽፏል? ይህ የአይሁዳ ንጉስ ነው። ይህ የአይሁዳ ንጉስ ነው። ይህ የአይሁድ ንጉስ ነው። እሺ ልክ ነው። ክርስቶስ ኢየሱስን መስቀሉን በመሸከም ያገዘው ሰው ስሙ ምን ይባላል? መስቀሉን በመሸከም ወደ ተራራ በሚወጡበት ጊዜ ክርስቶስን መስቀሉን በመሸከም ያገዘው ሰው ምን ይባላል? እንጃ ጠፋ። ሞክሪ። እንጃ። እሺ የመጨረሻ ጥያቄ ኢየሱስ ክርስቶስ የተሰቀለበት ተራራ ምን ይባላል? የተሰቀለበት ተራራ ወይም ቦታ ምን ይባላል?
ታቂ ሞከረ ማታ ታፋብ አንድ ሌላ ሌላ ሻንድ ሌላ አሳልፈው ሊሰጡት ሲሉ ወይም ወርዱት ሲሉ የጸለየበት ቦታ ነው ይባላል መደብረዘይ ተራራ ለም ሞከረ እሺ የምን ሰጥያገ አንድ ግዴታ ምን ልስላልብሽ ነው እንደዚህ እየሰጠሽ ኢየሱስ ክርስቶስን የካደው ወይም አሳልፈው የሰጠው ሰው ምን ይባላል ይሁዳ እሺ እናመሰግናለን ያው ሁለት ነው የመለሽው እንደምንም አንድ መለሰሻል እንሰልምሻለን እናመሰግናለን እሺ ቀድምና እንደነገርኩሽ ኤ ባንቲ ቲቪ የተዘጋጀ ጥያቄ ነው እና ካንቲ ቲቪ የባል ስጦታ ነው የተሰጠሽ ማለት ነው እናመሰግናለን መልካም ባል ለእናንተም መልካም ባል ተከፍቻለሽ እሺ ስሚኝ እና ከየት ነው የምትመጣው? ላይ ገመቹ ደበላ ይባላል ከዚህ ከቢሾፍቱ ከቢሾፍቱ እሺ እኛ ከመንዲን ቲቪ ነው የመጣነው የባላንድ አምስት ጥያቄዎችን ጠይቃለሁ ከአምስቱ ሶስቱን እንኳን መመለስ ከቻልክ ሽልማት ትሸለማለህ ማለት ነው አምስቱን ከመለስ ደግሞ የተለየ ሽልማት ትሸለማለህ መልካም እድል እሺ ሞክራለሁ የመጀመሪያ ጥያቄ ኢየሱስ ክርስቶስ በስንት ብር ነው የተሸጠው? በ30 ብር። ብር ነው? አዎ በ30 ብር። እኮ 30 ብር። አዎ 30 ብር። እሺ። በ30 ብር ሳይሆን በ30 ዲናር ነው የተሸጠው። ሁለተኛ ጥያቄ ኢየሱስ ክርስቶስ የተሰቀለበት መስቀል ላይ ምን ተብሎ ተጽፏል? ምን ተብሎ? መስቀሉ ላይ ምን ተብሎ ተጽፏል? ታት አላቁጪ ሞክር አላቁጭ አላሳውጭ እሺ ሌላ ጥያቄ ልጠይቅ ኢየሱስ ክርስቶስ የተሰቀለበት ተራራ ምን ይባላል ተራራ ጎልጎታ ነው ምንድነው ምን ጎልጎታ እሺ ሱልክነ እስካሁን 3 ጥያቄ ጠይቄያለሁ ከ3ቱ አንዱን ነው የመለስከው ማለት ነው የቀረው ሁለት ቻንስ ነው እነዚህ ሁለት ቻንሶች ሁለቱን ማግኘት አለበት እሺ ኢየሱስ ክርስቶስን አሳልፎ የሰጠው ወይም የከዳው ሰው ማን ይባላል? ይሁዳ ነው። ይሁዳ እሺ ልክ ነው። እሺ የመጨረሻ ጥያቄ ይሄንን ከመለስ ተሸላሚ ይሆናል። እሺ ኢየሱስ ክርስቶስ መስቀል ላይ በጦር የተወጋው ሞቶ ነው በሕይወት እያለ ነው? በሕይወት እያለ ነው። እርግጠኛ ነህ? አዎ እርግጠኛ ነኝ። እርግጠኛ ነህ? እሺ ትክክል አይደለም መልሱ ኢየሱስ ክርስቶስ በጦር የተወጋው ከሞት ህይወቱ ካለፈች በኋላ ነው አዎ ህይወቱ ካለፈች በኋላ ነው ያው ትንሽ መልሶችን ስላገኘ እንሸልማለን እሺ ዘግናለሁ እንግዲህ ያው ባሉ ምክንያት በማድረግ የተደረገ የባል ስጦታ ነው ካንቲንግ ቲቪ ነው እናመሰግናለን መልካም ባል እናመሰግናለን ተከፍቷል ያ መልካም እድል አምስቱን ከመለስክ ደግሞ የተለየ ሽልማት ትሸለማለህ መልካም እድል እሺ ለሁለት ክርስቶስ በስንት ብር ነው የተሸጠው ክርስቶስ በዲናር በ3 ብር ከምናምን ሳንቲም ዲናር በዲናር ነው በዲናር በስንት ዲናር በ3 ዲናር ነው አይደለም ወከር በዲናር ደውና አውቃለሁ ያው እሺ ያው ሙሉ ነጥብ አያስይዝም ክርስቶስ የተሸጠው በ30 ዲናር ነው በ3 ዲናር ሳይሆን በ30 ዲናር ያው ላስተካክል ብዬ ነው እሺ ክርስቶስ የተሰቀለበት መስቀል ላይ ምን ተብሎ ተጽፏል ክርስቶስ ማለት ይሁዳዎች ነው የሰቀሉት የተሰቀለበት መስቀል ላይ ምን ተብሎ ተጽፏል መስቀሉ ላይ ክርስቶስ ጠላታችን ነው ክርስቶስ ጠላታችን ነው አይደለም ሞከር ክርስቶስ የ እንደዛ አይነት አካባቢ ነው ወክር
كرستوس لا هولم مالت يسكالوت ناچو يسكالوت يسكالوت وهي ميازو سويچ وتادروچو كرستوس يسكالبت مسكل لي كرستوس يدبدب يا كرستوس يدبدب اشي لك عدل ሁለት ያቂ ተይቆስካውን ከዚህ በኋላ ያለውን ግዴታ መመለስ አለበት ተሸላሚ ለማው እሺ ኢየሱስ ክርስቶስን አሳልፎ ሰጠው ወይም የከደው ሰው ምን ይባላል ይሁዳ ይሁዳ በትክክል ተመለሰው አንድ አግኝታል ማለት ነው እሺ ኢየሱስ ክርስቶስ በመስቀል ላይ ሆኖ መስቀል ላይ ሳለ በጦር የተወጋው ህይወቱ ካለፈ በኋላ ነው ወይስ በህይወት ይያለ ነው ማለት በህይወት ላይ ሰቀለውት በመስቀሉ ላይ ሰቀለውት ይሄ ይሁዳ ነው ይያሉ በችንካርና በእንትን እንደነሱ ገባኝ ገባኝ በህይወት ይያለ ነው በህይወት ይያለ ነው ካደለም ከመሰ በኋላ ነው የተወጋው የመጀመሪያ አድልስተ ኢየሱስ ክርስቶስ ከሞት ከተነሳ በኋላ መጀመሪያ የተገለጠው ለማን ነው ሱን አፍቱኝ ቀይ ቀይርልኝ ቀይርልኝ ወገር ያለ ነገር ቢሆን እኔ እንጃ ሰው አልመጣልኝ እሺ ሌላ የምጨርሰው ጥያቄ አሳልፈው ሊሰጡት ሲሉ ወይም ሊወስዱት ሲሉ የጸለየበት ክርስቶስ የጸለየበት ቦታ ምን ይባላል ኢየሩሳሌም አይደለም ወገር ደማስቆ አይደለም ደማስቆ አይደለም ወገር እሺ ማለት ሊገሉስ ማለት ሊገሉ ሲሉ ሊወስዱት ሊወስዱት ሲመጡ አሳልፈው ይሁዳ ወታደሮቹን ይዘውበት የመጣ ጊዜ ያን ጊዜ ሊወስዱት ሲመጡ የዘለየበት ቦታ ምን ይባላል እኔ ኢየሩሳሌም ነው እንግዲህ ማለት ነው ኢየሩሳሌም አይደለም ወገር ደማስቆ ማለት ደማስቆ ማለት በቃ ይሄን ነው እንግዲህ እሺ ያው ጥያቄውን አልመለስክ የምትወደው ዘማሪ አለ? የምትወደው ዘማሪ? ከምን ዘማሪ? ከፕሮቴስታንትነት ማለት ፕሮቴስታንት ማለት ኤፍሬም ነው ኤፍሬም ተደረ ከሱ መጣቁ አንተን ከያዘ ሰው ምን ይሆናል? እሺ ትንሽ ትለልኝ አለ? አንተን ከያዘ ሰው ምን ይሆናል? አሃ ምን ይሆናል? አሃ ምን ይሆናል? እንዴ ወዳጄን እና ማረፊያዬ እሺ እናመሰግናለን ያው ጥያቄን በስነ ስርዓት አልመለስኩም ግን የተሳትፎን እንጀልማለን እኛ ካሚኒቲን ቲቪ ላይ መጣ መልካም ባል እናመሰግናለን ለሁላችን እናንተም እናመሰግናለን እሺ ሰላም እሺ ሰላም ነው ስሙና ከየት እንደመጣ ስሜ ዋቁ ባላሎ ምናረው ቀበለ 06 ቢሾፍቱ ከተማ ቢሾፍቱ ከተማ እሺ እኛ ካሚኒቲን ቲቪ ላይ መጣ ነው አንድ አምስት የባል ጥያቄዎች አዘጋጅተናል ያው ከአምስቱ ሶስቱን እንኳን መመለስ ከቻሉ ይሸለማሉ አምስት ጥያቄ ከመለሱ ደግሞ ያው የተለየ ሽልማት ይሸለማሉ ማለት ነው መልካም እድል ወላችን የመጀመሪያው ኢየሱስ ክርስቶስ በስንት ብር ነው የተሸጠው በ50 ብር አይደለም ይሞክሩ በስንት ብር ነው የተሸጠው 500 ሻደለም 30 ዲናር ነው ሁለተኛ ጥያቄ ክርስቶስ የተሰቀለበት መስቀል ላይ ምን ተብሎ ተጽፏል ተሰቀለው ቦታ ነው ቦታ ሳይሆን የተሰቀለበት መስቀሉ ላይ ራሱ መስቀሉ ላይ ምን ተብሎ ተጽፏል እሱ የአድዋ ማን የነዚህ ዳብሎ ሲሳሳልፎ ውሸት ነገር ስለተናገረ ወለቱ የሁለት ነገር ነው ተሰቀለ እኮ እሱ ልክ ነው ስለሆነ ነው የተሰቀለው ግን የተሰቀለበት መስቀሉ ላይ ምን ተብሎ ተጽፏል አላ ወከሩ አላ እሺ ሶስተኛ ጥያቄ ያው ከዚህ በኋላ ያለው ሶስቱ መመለስ አለበት ኢየሱስ ክርስቶስን አሳልፎ የሰጠው ሰው ወይም አዎ ኢየሱስ ክርስቶስን አሳልፎ የሰጠው ሰው ወይም የከደው ሰው ማን ነው ዳብለስ አይ ሰው ቅርታ ጠፋብኝ እሺ ችግር የለም አለ ሌላ ጥያቄ አለ አሁን ሁለት ቻንስ አሉ ኢየሱስ ክርስቶስ መስቀል ላይ ያለ በጦር የተወጋው ከሞተ በኋላ ነው ወይስ በህይወት ያለ ነው ከሞተ በኋላ ነው እሺ በትክክል ተመልሷል
ፈቃደኛ ስለሆንክ እናመሰግናለን መልካም ባል እሺ እሺ ሰላም ደናችሁ እግዚአብሔር ይመስገን ስማችሁና ከየት እንደመጣችሁ ስሜ ረዴት ይባላል ከዚህ ነው የመጣሁት ከየት ከዚህ ከደብረ ዘይት እሺ አባ ዳግማ ያለዋያ ሳሙኤል ገዛይ እሺ እኛ ካሜንቲን ቲቪ ነው የመጣነው ለዋል ፋሲካን ያማከለ አንድ አምስት ጥያቄዎች አሉ ከአምስቱ ሶስቱን እንኳን ከመለሳችሁ ተሸለማላችሁ ማለት ነው ያው አምስቱንም ከመለሳችሁ ደግሞ የተለየ ሽልማት አለ ማለት ነው እሺ የመጀመሪያ ጥያቄ ክርስቶስ በስንት ነው የተሸጠው በ30 ዲናር በትክክል ተመለሷል 30 ዲናር በኢትዮጵያ ሲመነዘር ስንት ነው ልገምት 30 ብር ይመስለኛል 30 ብር አይደለም ወከረ 30 ዲናር ስንት ነው አንተ ትንሽ ዲናር ከበለሱ ጊዜ ትንሽ ሆነ በእኛ ስንት ነው እኔ አላውቅም እሺ ሁለተኛ ጥያቄ ኢየሱስ ክርስቶስ የተሰቀለበት መስቀል ላይ ምን ተብሎ ተጽፏል ይሄ የአይሁድ ንጉስ ነው ይሄ የአይሁድ ንጉስ ነው እሺ በትክክል ተመልሷል እሺ ሶስተኛ ጥያቄ ኢየሱስ ክርስቶስ የተሰቀለበት ተራራ ወይም ቦታ ምን ይባላል ቀራኒው ነው አይደለም ወከረ ተራራ ኮሬብ ተራራ አይደለም አይደለም አንተ ተራራ ወይም ቦታ ቆይ ቀራኒው አንዴ እንተረ ቀራኒው ማ በቀራኒው ቆይ አፍሊ እኮ ነው መጣ ከበደ ወከረ ወከረ ጎልጎታ ጎልጎታ በትክክል እሺ ስካውስ ሶስት ጥያቄ ጠይቄያለሁ ሶስቱንም መልሳቸዋል ያው ከመነዛሬው ውጪ ያው እሷ ቦነስ ነች እሺ ከተነሳ በኋላ ኢየሱስ ክርስቶስ ከተነሳ በኋላ መጀመሪያ የተገለጠው ለማን ነው መጀመሪያ የተገለጠው ለማን ነው ሐዋርያቶቹ ደቀ መዛሙርቱ አይደለም ወከሪ ለማን ነበር ለማርያም እንትን አይደለም ለማን ነው አንተ ለማን ነበር ለነሱ እንደው መጣው ነገሮችና ባሮቶቹ በዙም ካከለ አይደል እንዴ መጣው የተገለጠው አይደለም ደቀ መዛሙርቶቹ መሰለኝ አብረውት ከነበሩት ለነ እሺ አይደለም ይሄ አልተመለሰም ለመግደላዊት ማርያምና እሺ የመጨረሻ ጥያቄ እስካሁን ከአምስቱ አራቱን መልሰሻል አንድ ተሳስተሻል ከአምስቱ ያው ልክ ነው አንድ ተሳስተሻል እስካሁን የመጨረሻ ጥያቄ ኢየሱስ ክርስቶስን መስቀሉን በመሸከም ያገዘው ሰው ማን ይባላል ስምዖን በትክክል ያው እንግዲህ በጣም ከባድ ሰዎች ያገኘውት እስካሁን ከተየቀቸው እስቲ ከምትወዱት ዘማሪ ማል አንዱ አረናልሽ ኢየሱስ ኢየሱስ በጣም ፍቃደኛ ስለሆናችሁ እናመሰግናለን ያው ተሸላሚ ትሆናላችሁ ይሄንን ሽልማት ካነንቲን ቲቪ ለእናንተ ሰጣለን ማለት ነው እዚሁ ከፈቱት ለምን ሸሸው አንተ ሌላ ነገር ነው ሰላም ወንድም ጌታ ይመስገን ስምህና ከየት እንደመጣ ስሜ በረከት ይባላል እንግዲህ እዚህ ቢሾፍቱ ማሪ ነኝ እሺ እኛ ካነንቲን ቲቪ ነው የመጣነው ከተቀበው የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ማለት ነው በዓሉን ያማከለ አምስት ጥያቄዎች ይዘናል ያው እሱን መመለስ ከቻልክ ተሸላሚ ትሆናለህ መልካም እድል እሺ የመጀመሪያ ጥያቄ ኢየሱስ ክርስቶስ በስንት ነው የተሸጠው? በ30 ዲናር። በጣም ተከክል። እሺ አስጊት መስላለ። ሁለተኛ ጥያቄ ኢየሱስ ክርስቶስ የተሰቀለበት ተራራ ምን ይባላል? ቀራንዮ ጎልጎታ። በትክክል ተመልሷል። እሺ ከደቀ መዛሙርቱ መሃል ኢየሱስ ክርስቶስን አሳልፎ የሰጠው ማን ነው? አስቆሮንቱ ይሁዳ። በጣም ለከ ነው ሁለት ጥያቄ ቀራል ይሄንን ለጥያቄዎች መመለስ ከቻል ተሸላሚ ነው የምትሆነው እሺ ኢየሱስ ክርስቶስ መስቀል ላይ ያለ በጦር የተወጋው በህይወት ያለ ነው ከሞተ በኋላ ከሞተ በኋላ በጣም ተከክል እሺ የመጨረሻ ጥያቄ
ክርስቶስ የተሰቀለበት መስቀል ላይ ከላይ ምን ተብሎ ተጽፏል? የአይሁድ ንጉስ። በጣም ልክ ነህ። ያው አምስቱን ጥያቄ መልሳል። እኛ ደግሞ ሽልማት እንሸልማለን።